ሰላም፣ እንዴት ናችሁ? የተወደዳችሁ የምርጥ እይታ ቤተሰቦች፣ ዛሬ እንደተለመደው በምርጥ እይታ ምርጥ ቪዲዮ ይዤላችሁ ተመልሻለሁ። ዛሬ የማሳያችሁ ምንድን ነው? ማንኛውንም ቪዲዮ ወደ MP3 ወይንም ወደ አውዲዮ እንዴት መቀየር እንደምንችል አሳያችኋለሁ። በጣም ምርጥ አፕሊኬሽን የማሳያችሁ ይሆናል። ከሌሎች አፕሊኬሽኖች የተሻለ የሆነውን ማለት ነው። MP3 መቀየሪያ ብዙ አፕሊኬሽኖች አሉ። እኔ ግን ዛሬ የማሳያችሁ የተሻለውንና አሪፍ የሆነውን አፕሊኬሽን ይሆናል ማለት ነው። ይህን አፕሊኬሽን ተጠቅማችሁ ከዩቱብ ላይ ያወረዳችኋቸውን ማንኛውንም ቪዲዮ ያላቸው ሙዚቃዎችን በቪዲዮ የተቀመጡት ያው ዩቱብ በቪዲዮ ነው ማስቀመጥ የሚቻለው ሙዚቃ፣ እነዚያን የጫናችኋቸው ሙዚቃዎች በቀላሉ እንዴት ወደ MP3 ቀይራችሁ ወደ አውዲዮ ማለት ነው በስልካችሁም ሆነ በጂፓስ ሊሆን ይችላል ማጫወት እንደምትችሉ አሳያችኋለሁ ማለት ነው። ይህን አፕሊኬሽን እንደምትወዱት አልጠራጠርም። ከዚያ በፊት ለቻናላችን አዲስ የሆናችሁ ሰዎች ቻናላችን ምርጥ እይታን ሰብስክራይብ በማድረግ ቤተሰብ ሁኑ። የደወል ምልክቷን ኦን በማድረግ በተለያየ ጊዜ የሚለቀቁ ምርጥ የሆኑ ቪዲዮዎችን መከታተል ትችላላችሁ ማለት ነው። እሺ፣ ወደ ዛሬው ፕሮግራማችን ስናልፍ አፕሊኬሽናችን እዚህ ላይ የምትመለከቷት ናት። MP3 ቪዲዮ ኮንቨርተር የምትሏ ናት። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ፣ ዳውንሎድ ሊንኩን። እሺ፣ አሁን ምንድን ነው የምናደርገው? በቀላሉ ሴሌክት የምትላለች እዚህ ላይ ሴሌክት የምትሏን ክሊክ አድርገን የፈለግነውን ቪዲዮ እንመርጣለን ማለት ነው። መቀየር የፈለግነውን ቪዲዮ ያው እኔ ስልክ ላይ ብዙ ቪዲዮ ስለሌለ ዝም ብዬ አንዱ ቪዲዮ መርጬ ላሳያችሁ። ይኸው ይህን ቪዲዮ ከመረጥ ነው በኋላ እንደዚህ ያስቀምጥልናል። ከዚያ ምንድን ነው በቀላሉ ኮንቨርት የምትለውን ክሊክ ማድረግ ነው። ይኸው በቀጥታ ቀይሮታል ማለት ነው። ፕላይ ብለን አሁን ማጫወት እንችላለን ማለት ነው። ይኸው እንደዚህ አድርገን መጠቀም እንችላለን ማለት ነው። ይህ አፕሊኬሽን በጣም ምርጥ አፕሊኬሽን ነው። ይህን ተጠቀሙ። ብዙ አፕሊኬሽኖች የተወሰነውን ኮንቨርት አድርገውልን የተወሰነውን ደግሞ እምቢ እያሉ ያስቸግራሉ። ይሄኛው አፕሊኬሽን ግን የሚያስቸግረው ነገር የለም፣ በትክክል ሁሉንም ይሰራል ማለት ነው። ይህን አፕሊኬሽን ተጠቀሙበት። በቀጣይ በጣም አሪፍ በሆነ ቪዲዮ የምመለስ ይሆናል። እስከዚያው ድረስ ሰላም ሆኑልኝ። ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰብ ሁኑ፣ ቤተሰቡን ተቀላቀሉ። እሺ፣ ለዛሬ ያቀረብኩላችሁ ፕሮግራም ይህን ይመስላል። ሰላም ነው።